ሰላም ጤና ይስጥልን ውድ ኢትዮጵያውያን ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ መርጠን ያሰናዳንላችሁን አንኳር ሰ ጉዳዮች ይዘን ቀርበናል። በቀደም ያረሰዎቹን እንጠቁማችሁ አሜሪካ ማዕቀቡን ይፋ አደረገች። አሜሪካ ከሰሞኑ የማዕቀብ ማስፈራሪያውን ስትነዛ መቆየቷ ይታወሳል። ዛሬ በተሰማው መረጃ ታዲያ ኢትዮጵያና ኤርትራ ላይ እገዳ ጥላለች። እገዳው የድሮን አቀባያችን የነበረችውን ቱርክን ይነካል ተብሏል። ለመሆኑ አሜሪካ የጣለችው እገዳ ምን አይነት ነው? ኢትዮጵያና ኤርትራስ ምን ሲሉ ምላሽ ሰጡ? አሜሪካ እንደተመኘችው ለጉልበነቷ ተንበርክኮላት ይሁን? ሁሉንም የሚመለስ ዝርዝር መረጃ አሰናድተናል። ተከታዩ ሩሳችን ህወሓት ላይ ባስቸኳይ የማጥቃት ትዕዛዝ እንዲሰጥ ተጠየቀ ይለናል። በጋሸና በደላንታ እንዲሁም በሌሎች አካባቢዎች ያለው አሁናዊ ሁኔታ ምን ይመስላል? ወራሪውን ባስደነገጠ ሁኔታ ግልብጥ ብሎ የወጣው ህዝብስ የጽሞና ጊዜው አልቋል? አሁን ህዝብ ከማለቁ በፊት የማጥቃት ትዕዛዝ ይሰጠን በሚል ያቀረቡ ጥያቄ እንዴት ያለ ነው የሚለውን በዝርዝር ከቦታው የተገኘ መረጃ ይዘንላችኋል። ተከታዩ መረጃ ደግሞ ሙሉ ጦሩን ያስደመሰሰው የጁንታው ጀነራል ከጠፋበት ብቅ ስለማለቱ፣ ጁንታው ከ100,000 በላይ ወጣቶችን ለጦርነት እያዘጋጀ ስለመሆኑ ይነግረናል። ወጣት አልዘምት ያለው ጁንታው አዲስ የጀመረው የሌሊት ምልመላ ስልት ምን እንደሚመስል፣ ልጄን አልሰጥም ያሉ እናቶች ምን እየገጠማቸው እንደሆነ፣ ወጣቶች በእርዳታ ያህልና ከአማራ ክልል በተዘረፈ ንብረት እየተለወጡ ስላለበት ሁኔታ ሁሉ ጉድ የሚያስብሉ መረጃዎች እጃችን ደርሷል። ከዚህ አለፈ ስንል በሱዳን ዲስ መንግስት ሊመሰረት ቀጫፍ መድረሱ ተሰምቷል። የሱዳን መሪዎች ጎራ ለይቶ በጎሪጥ መጣየት ጀምሯል። የኢትዮጵያ ውጋት የሆነው አልብርሃን ያልጠበቀው መገለል ተደርሶበታል። ይህን ቁልፍ ጉዳይ የሚዳስስ መረጃም ይዘናል። በተከታይ መረጃችን የተባበሩት መንግስታት ኃላፊ በአለም አዲስ የቀዝቃዛ ጦርነት እየመጣ ነው ስለማለታቸው የምንመለከት ሲሆን፣ ዛሬ ዓለምን እያነጋገረ በሚገኘው የውጭ መረጃችን ደግሞ ትራምፕ በሌሉበት ሞት ተፈረደባቸው የሚለውን ርዕስ እናገኛለን። እስከ ፍጻሜው ሰናይ ቆይታ ተመኘንም። አሜሪካ ማዕቀቡን ይፋ አደረገችም። ኢትዮጵያና ኤርትራ ምላሽ ሰጡ። አንም በረከከም። በህወሓት ጉዳይ ልክ እንደ ኢትዮጵያ በምዕራባውያን ቁም ስቅሏን እያየች የምትገኘው ኤርትራ አሜሪካ አዲስ ማዕቀብ ጥላለሁ ማለቷን ተከትሎ ግፉ በዛ ምንም ቢሆን ኤርትራ ትንበረከክላችሁም ስትል ምላሽ ሰጥታለች። ኢትዮጵያ ውስጥ ያለው ግጭት እንዲራዘም ሰበብ በሚሆኑ ተጠያቂዎችና ተባባሪዎቻቸው ላይ አዲስ ማዕቀብ ለመጣል የሚያስችል በሚል የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ባለፈው አርብ ትዕዛዝ ማውጣታቸው ይታወሳል። አዲሱን የማዕቀብ ትዕዛዝ ተከትሎ በዝምታ ውስጥ የቆየችው ኤርትራ ከኢትዮጵያ ጋር ተመሳሳይ አቋም በመያዝ የአሜሪካ ማዕቀብ ህወሓትን ከማጥፋት አይመለሰንም፣ ራሳችንን መከላከል ተፈጥሯዊ መብታችን በመሆኑ ምንም አይነት ማዕቀብ አይገደንም ስትል፣ የአሜሪካን ድርጊት ግፍ ነው፣ ለዚህ አንበረከክም ስትል ምላሽ ሰጥታለች። በተመሳሳይ ኢትዮጵያ ለባይደን ትዕዛዝ በሰዓታት ውስጥ ነገሮች ሁሉ ሱሪ ባንገት ነውና አልቀበለውም ስትል ወዲያው ምላሽ መስጠቷ ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በለቱ ባወጡትና ለፕሬዝዳንት ባይደን የድረስ ባሉት ግልጽ ደብዳቤ የዩናይትድ ስቴትስ ሰክታታይ አስተዳደሮች በኢትዮጵያ ላይ ይዟቸዋል ባሉት የተዛባ አመለካከት ቅሬታ አዘል መልእክት አስተላልፎ ኢትዮጵያ ከሚሊዮኖች ደህንነት ይልቅ ስልጣንን መጠቅለልን በሚመርጡ የተከፉ ሰዎች የተቀነባበረ ተጽዕኖ ለሚያስከትላቸው መዘዞች አትንበረከክም ማለታቸው ይታወሳል። የአማራ ክልል መንግስት በበኩሉ ክልሉ የቀባት ትዕዛዝ ውስጥ መካተቱ አሳሳቢ ነው ያለ ሲሆን፣ የክልሉ መንግስት የአማራ ህዝብ ወደ መኖሪያው ከመጠወረሪዎችና ወንጀለኞች ራሱን እየተከላከለ ነው ስለማለቱ ሮይተርስ የዜና ወኪል ዘግቧል። ክልሉ ጨምሮ የአሜሪካ መንግስትና ግምጃ ቤቱ በሚያደርጉት ምርመራ እንደሚተባበር አስታውቋል። በሌላ በኩል ህወሓት ትላንት ባወጣው መግለጫ ትዕዛዙን እንደሚደግፍ ገልጿል። እንደውም እጅግ የዘገየ ቢሆንም ለአካባቢው ቀውስ መፍትሄ የሚያስገኝ ሆኗል ብሎታል። ህወሓት የባይደንን ትዕዛዝ በልዕልታ የተቀበለው መሆኑን አስታውቋል። እንደውም በጣም ዘግይቷል ሲልም መክሷል። ህወሓት ፕሬዝዳንት ባይደን እና አስተዳደራቸው በኢትዮጵያ ለተከሰተው ግጭት ሰላማዊ መፍትሄ ለመስጠት የሚያደርገው ተከታታይና ገንቢ ጥረት የሚበረታታ ነው ያለ ሲሆን፣ ህወሓት የተኩስ አቁም ስምምነት ላይ እንደደረሰ የአሜሪካ መንግስት ከሌሎች ዓለም አቀፍ አጋሮች ጋር ድርድሩን የማስተባበር ኃላፊነት እንዲወስዱ ጠይቋል። በትግራይ ለተከሰተው ሰብአዊ ቀውስ የኢትዮጵያ የኤርትራ መንግስታትን እንዲሁም የአማራ ክልልን ተጠያቂ ያደረገው ህወሓት በትግራይ የተደቀነው የረሃብ ስጋት ሚሊዮኖችን አደጋ ላይ የሚጥል ነው ብሏል። ህወሓት በግጭቱ በትግራይ ተወላጆችም ሆነ በሌሎች ላይ ለደረሰው ጉዳት ተጠያቂ የሆኑትን ለመለየት በሚደረገው ምርመራ
የትግራይ መንግስት ተባባሪ ሆናል ሲልም የተለመደውን የጥፋት መግለጫ ሰጥቷል። አይደለም በኢትዮጵያ በመስራቅ አፍሪካ ለተከሰተው ውድመት ህዋት ተጠያቂ እንደሆነ ይታወቃል። በሰሜን ወሎና በአፋር በህዋት ምክንያት ሚሊዮኖች ተፈናቅለው በከፍተኛ ረሃብ ውስጥ ወድቋል። በሽየም ቆጠሩ ንጹሃን ተጨፍጭፈዋል። ህዋት በኢትዮጵያ ላይ ታሪክ መቼ የሚቀር የማይለው ድርጊቶችን ፈጽሟል። ወንድምና እህት የሆነውን ህዝብ ለዘላለም ታብተውበት የነበረውን የአንድነት ገመድ እንዳይቀጠል አልጎበጣሰውታል። ኢትዮጵያ ላለፈው 30 ዓመታት ሳይሆን ለቀጣይ በርካታ 10 ዓመታት የሚያንቀጭ ችግር ፈጥሮባታል። እናም አንዳንዶች ይላሉ ከህዋት ጋር የሚደረግ ድርድር ካለ ጥፋታቸው የታረዱት ወገኖች ደግሞ መቅበር ነው። ኢትዮጵያን ለሌላ ዙር ዝርፊያና ግድያ ያሳለፈው መስጠት ነው። በርካቶች አንድ መፍትሄ እንዳለ ያምናሉ። እሱም የህዋት ሞት ብቻ ነው። ህዋት ካልጠፋ ኢትዮጵያውያን መቼም የሰላም አየር ሊተነፍሱ እንደማይችሉ ይታወቃል። አሜሪካ ይህን ያውሬዎች ስብስብ ለማዳን ከፍተኛ ርብርብ እያደረገች ስትገኛለች። ይሁን እንጂ ኢትዮጵያና ኤርትራ የአሜሪካን የማዕቀብ ማስፈራሪያ ወዲያ ብለው ህዋትን ሙሉ ለሙሉ ለመደምሰስ ዝግጅታቸውን ጨርሷል። በተያዘ አሁን በወጣ መረጃ አሜሪካ የተፈኮረችበትን ማዕቀብ በኢትዮጵያ ላይ መጣሏ ታውቋል። የአሜሪካ መንግስት በኢትዮጵያና በኤርትራ ላይ የመከላከያ መሳሪያና ቴክኖሎጂ ኤክስፖርት እገዳ ጥላለች። እገዳ የሚመለከተው የአሜሪካ ኩባንያዎችን ብቻ ሳይሆን የትኛውም ሀገር ኩባንያ ከአሜሪካ ጋር የንግድና ቴክኖሎጂ ግንኙነት ያለውን የሚያጠቃልል ይሆናል ሲል ዩኤስ ዲፓርትመንት አስታውቋል። አሜሪካ ከዚህ ቀደም የጉዞ ማዕቀቦችን ጨምሮ ለጸጥታ ዘርፍ ለኢትዮጵያ ሲሰጥ በነበረው ድጋፍ ላይ ማዕቀብ መጣሏ ታውቋል። በዚህም ኢትዮጵያ ከፈረንሳይ ልትገዛቸው የነበሩ የጦር መሳሪያዎችን እንዳትገዛ ተከልክላለች። ይሄ የአሜሪካ ማዕቀብ ኢትዮጵያና ኤርትራ ከአሜሪካ ድርጅቶች የጦር ቴክኖሎጂዎችን እንዳይሸምቱ የሚያደርገው ነው ተብሏል። ይሁን እንጂ ኢትዮጵያ በአሁኑ ሰዓት የጦር መሳሪያ ቴክኖሎጂዎችን ከቱርክ፣ ከሩሲያ እንዲሁም ከቻይና እንደምታገኝ ታውቋል። ስለዚህ ማዕቀቡ ጉዳት የለውም ባይባልም ነገር ግን ያን ያክል ነው እየተባለ ነው። አሜሪካ ህዋትን ለማዳን በማቀዷ ኢትዮጵያና ኤርትራ ህዋትን ለመቅበር በእንቢተኝነት ገፍቶበታል። ወደ ተከታይ መረጃችን አለፍን። ህዋት ላይ በአስቸኳይ የማጥቃት ትዕዛዝ እንዲሰጥ ተጠየቀ። በተለያዩ አውደ ውጊያዎች ያለውን ዝርዝር ሁኔታ አስመልክቶ የመረጃ ምንጫችን ተከታዩን አድርሶናል። ወራሪ ኃይሉ እስካሁን ወረራ ባካሄደባቸው ቦታዎች ከፍተኛ ህዝባዊና ቁሳዊ እልቂት እየተፈጸመ ይገኛል። በትላንትናው ዕለት የተሄነክ ታጣቂ ወደ አምድ ወርቅ ለመግባት ሞክሮ ሳይሳካለት ቢቀርም የራሱን ሰርጎ ገቦች በማስገባት ከተማውን እንዲመቱና ህዝቡ ላይ ጉዳት አድርሰው ዘረፋ አስፈጽመዋል። ህዝባዊ ሰራዊታችን በወሰደው እርምጃም ይህ ወራሪ ኃይል አምድ ወርቅን እየለቀቀ ከአምድ ወርቅ በቅርብ ርቀትና ጎን ለጎን ከምትገኘው ሲልዳ ላይ ማምሻውን ውጊያ ከፍቶ አምሽቷል። ይህን አሸባሪ ኃይል ወደ መጣበት ለመመለስ ዋና ዋና መስመሮች በወገን ኃይል እየተያዙ ይገኛሉ። ከነዚህም ወደ እብናትን እንዳይገባ ከተማ ወጣ ብሎ ዋና መስመሩ ላይ የቴዎድሮስ ብርጌድ እና ሌሎች ሰራዊት በተጠንቀቅ ይዘዋል። ከሰቆጣ ወደ ላሊበላ የሚሄዱበት ዋና መስመራቸው ትላንት ማምሻውን ተዘግቷል። ከዚህ በኋላ ኃይልን አጠናክሮ ህዝብን አናቃቅቶ ሂሳቡን መክፈል ነው። ሰሜን ወሎ ጋሸና መስመር። በሰሜን ወሎ ጋሸና መስመር ያለው የወገን ሰራዊትና የወራሪው ኃይል ከፍጥጫ ውጪ ምንም ነገር የለም። አምስት ላይ ተከማችተው ይገኛሉ። የአካባቢው ነዋሪዎችም የቻለው ወደ ኋድ ላይ እየሸሸ ነው፣ ያልቻለው ደግሞ ቤቱ ተቀምጧል። አሁን ዱቲ ተራራ ጋሸና ማዶ ላይ ሆነን ወደ አራቱ አቅጣጫ ስንመለከት ጸጥ ረጭ ያለ ነው። ተጨማሪ ኃይልም አያስገቡም። ሰሜን ወሎ ደላንታ። አሁን ተገኘን ንፋስ መውጫን፣ ጋሸናን፣ ግማሽ ከተማንና የገጠሩን ክፍል ወራሪ ኃይሉ እየተንቀሳቀሰበት ይገኛል። ንፋስ መውጫ ከወገል ጤላ በ15 ኪሎ ሜትር ርቀት የምትገኝ ላይ ወራሪ ኃይሉ ነዋሪውን ምሽግ እያስቆፈረ ከብታቸውን እያረደ እየበላ ቤታቸውን እያቃጠለ እህቶቻችንን እየደፈረ ይገኛል። ወደላ ደላንታ ላይ ጀግናው ሰራዊታችን ከበቂ በላይ ሰፍሯል። የአሸባሪው ዋና ዓላማ አምባሰል ወረዳን ይዞ ወደ ግሸን ማርያም ለማቅናት ቢሆንም ሰራዊቱ ግን ዋና ቦታዎችን ዘግቷል። የደላንታ ህዝብም ሙሉ ግልብጥ ብሎ ወጥቶ ለሰራዊቱ የሚሰጠውን ትዕዛዝ ብቻ ነው የሚጠባበቀው። ስለዚህ የጽሙናውን ቀን አልቋል። የህዝባችን ሞትና ለቅሶ በገፍ እየጨመረ ስለሆነ ትዕዛዝ ከተሰጠ በኋላ ሁሉም ተረባርቦ መቅጣት አለብን ተብሏል። ሙሉ ጦሩን ያስደመሰሰው የጁንታው ጄኔራል ከጠፋበት ብቅ አለ።
ሲመራው የነበረውን የአርሚ አንድ ጦር ሙሉ ለሙሉ ያስደመሰሰው ጀነራል ምግበይ አለሁ ማለቱ ተሰምቷል። ከፍተኛ ምግብና ሴት ፍቅር አለው የሚባለው ጀነራል ምግበ በሁለት ሴት ወታደሮች ታጅቦ ታይቷል። ጀነራል ምግበ በዙሪያው ቆሙ ሴት ወታደሮች የደላቸው የሚመስሉ ቢሆንም እሱ ግን ከፍተኛ መጎሳቆል ውስጥ እንዳለ መስሎ ይጠቆማል። ጀነራል ምግበይ ለምዳላቸው ከሚባሉት የህወሓት አዋጊዎች መካከል ቀዳሚው ሲሆን በአስር ሺዎች አደረጃጅቶ የነበረው አርሚ አንድ የተባለው ወራሪ ኃይል በአማራ ክልል ሙሉ ለሙሉ ተደምስሶ መቅረቱ ይታወቃል። በመንግስት በኩል የተሰጠ መረጃ ባይኖርም በርካቶች በጀነራል ምግበይ ላይ እርምጃ እንደተወሰደበት ወይም እንደተገደለ ሲናገሩ ነበር። ይሁን እንጂ በትላንትናው ዕለት በሴት ወታደሮች ታጅበው ተጎሳቅሎም ቢሆን አለው ብለዋል። የህወሓት ሰዎች ከጌታቸው ረዳ በስተቀር በሁሉም ዘንድ ከፍተኛ የሆነ መጎሳቆል ይታይባቸዋል። ይህም ወደፊት የሚሆነውን ይጠቁማል እየተባለ ነው። በሌላ በኩል ጁንታው ከ100 ሺህ በላይ ወጣቶችን ለጦርነት እያዘጋጀ መሆኑን ተደርሶበታል። ጁንታው አሁን በጦርነት ሽንፈትን እየቀመሰ ነው። ያ የገበሬ ሊጥ ሳይቀር የሚዘርፈው፣ ያ የገበሬ ጭልፋ ሳይቀር የሚሰብር፣ ያ የገበሬ እንስሳትን ገድሎ የሚሄድ፣ ያ አማራና አፋር ሴቶችን ይደፍር የነበረው የጁንታው ስብስብ አሁን ሽንፈትን ከቀመሰና ሀብት ንብረት ዘርፎ መቀሌ ከገባ በኋላ በአዲስ መልክ ተተኪ ወታደር እየመለመለ እንደሆነ ተደርሶበታል። ጁንታው የትግራይ ወጣትን በሌሊት ሳይቀር እያደነ ወደ ጦር ቀጠና እንዲገቡ ወታደራዊ ስልጠና እየሰጠ እንደሆነ ተሰምቷል። እስከ 100 ሺህ የሚደርስ ወጣትም እየሰለጠነ እንደሆነ ለማወቅ ችለናል። ሆኖም ግን ጁንታው እንደ ድሮ ወጣቱ በስሜት ተነሳስቶ ወደ ጦር እንግባር ልትመም እንዳለና በግዳጅ እየሰለጠነ እንደሆነም መረጃዎች ያመለክታሉ። የትግራይ እናቶችም ልጆቻቸውን ወደ ጦር ቀጠና መላክ ፍላጎት እንደሌላቸው ተገልጿል። ሆኖም ግን ጁንታው ለዚህ አዲስ ስትራቴጂ ቀርጿል። ከዚህ ጋር በተያያዘ ጌታቸው ሽፈራው ይሄን ብለዋል። የትግሬ ወጣት ባይነት እየተቀየረ ነው። ነገሩ እንዲህ ነው። የትግሬ ወራሪ ኃይል በየግንባሩ ያሰለፈው ኃይል ሲመታበት ሌላ በርካታ ኃይል በማሰልጠን ላይ ነው። እስከ 100 ሺህ ያህል አሰለጥናለሁ እያለ ነው። የትግሬ እናት በሁለት ሳምንት አዲስ አበባ እንገባለን ከተባለች በኋላ እውነቱ ሌላ መሆኑን ተረድታለች። ልጆቿም አልተመለሱም። የሌሎቹን ልጆች ባልተመለሱበት ታዲያ አሁንም ሌላ ሰልጣኝ ሲፈለግ ፍቃደኛ አልሆኑ አሉ። ወጣቱም ደስተኛ አይደለም። ወደ ምልመላ አልገባ ሲል አማራን ዘርፈ ትመጣለህ እየተባለ የአማራን ሀብት መቋቋም ያለማድረግ ተስገብግቦ የመጣውን መጨረሻም እየሰሙ ነው። አስክሬኑን በመኪና ተጭኖ ይመለስና ተከዜ ወንዝ ላይ ይጣላል። ጎርፍ ወደ ውጭ ካወጣው ቀርጸው የሰብአዊ መብት መነገጃ ያደርጉታል። ስለሆነም የትግሬ ወራሪ ኃይል ግዳጅ ጀምሯል። የትግሬ ወራሪ ኃይል በሌሊት በየቤቱ እየሄደ ተዋጊ በግድ ይወስዳል። ወጣቱ ሲያመልጥ ደግሞ ቤተሰብ እርዳታ አታገኝም ይባላል። የትግሬ እናት እርዳታ ለማግኘት ልጇን ትሰጣለች። አማራን ዘርፎ ያመጣልሻለም ትባላለች። በዚህ ምክንያት የትግሬ ወጣት በቁና ስንዴ ለውትድርና እየተሸጠ ነው። ከቁና እርዳታ በተጨማሪ ከአማራ ክልል በተዘረፈ ቁሳቁስም ጭምር ያባብሏቸዋል። ካልከበዳቸው በስተቀር ከራያ ቆቦ የሚወስዱትን ዱባም ቢሆን የልጅ መቀየሪያ ያደርጉታል። በእርዳታ በቁሳቁስ ግን መቀየር ከተጀመረ ቆይቷል። ያው እንደ ድሮ የንግድ ስርዓት ነው። በአሞ ለጨው ንግድ ነበር። አሁን ከአማራ ክልል በተወሰደው ቁሳቁስም ሆነ በእርዳታ ድርጅቶች እህል የትግሬ ወጣት ይለወጣል። የትግሬ ወጣት በአይነት እየተሸጠ ነው። በቁና ስንዴም፣ በፍራፍሬ፣ በጨርቃጨርቅ፣ በባልዲና፣ በወንፊት ወዘተ ወዘተ ይቀየራል። የእርዳታ ድርጅቶች የሚወስዱት እርዳታም የወጣት መቅጠሪያ ሆኗል። የእርዳታ ድርጅቶች ህዝብ ተራበ እያለ የሚወስደው ስንዴ የትግራይ ወራሪ ኃይል ታጣቂ የሚሆን ወጣት መቀየሪያ ሆኗል። የተባበሩት መንግስታት ኃላፊ በዓለም አዲስ የቀዝቃዛ ጦርነት እየመጣ ነው አሉ። ቻይናና አሜሪካ ግንኙነታቸውን ካላሻሻሉ አዲስ ቀዝቃዛ ጦርነት ዓለምን ይጠብቃታል ሲሉ የተባበሩት መንግስታት ኃላፊ ትላንት መናገራቸው ተዘግቧል። የተባበሩት መንግስታት ድርጅት ሰብሳቢ የሆኑት አንቶኒዮ ጉተሬዝ ትላንት ከአሶሺየትድ ፕሬስ ጋር ባደረጉት ቃለ መጠይቅ ምን ነው ያሉት? አሁን ያለው የአሜሪካና የቻይና ሁሉም አቀፍ ፍጥጫና መካረር፣ በመካከላቸው ያለው መጥፎ አየር መላስ ካልተፈለገለት ድረስ ዓለማችን አዲስ ቀዝቃዛ ጦርነትና ዘመኑ ከፊታችን ይጠብቀናል ብለዋል። አንቶኒዮ ጉተሬዝ የሁለቱን ሀገራት ግንኙነት ሙሉ በሙሉ የማይሰራ ሲሉ ገልጸውታል። የተባበሩት መንግስታት ድርጅት ኃላፊው ይህን ያሉት ከሰሞኑ የዓለም ሀገራት አመታዊ የተባበሩት መንግስታት ስብሰባ ከመካሄዱ በፊት መሆኑን ግርም ተፈጥሯል። ኃላፊው አሜሪካና ቻይና ግንኙነታቸውን መልሰው መጠገንና በአየር ንብረት ቀውሱ ስምምነት ማድረግ እንዲሁም በንግድና ቴክኖሎጂ ያላቸውን የፉክክር ውጥረት አርግበው በጋራ ለመስራት መደራደር ይገባቸዋል። ያ ካልሆነ የዝምታው ጦርነት፣ ቀዝቃዛው ግጭት ዓለም እንዳግም ያሰጋታል ሲሉ ጠበቅ ያለ ማስጠንቀቂያ አስተላልፈዋል። በተለይ አሁን ላይ አሜሪካና ቻይና በደቡባዊ ቻይና ባህር ላይ ለዋላዊነት የሚፈታተን ፍጥጫ ውስጥ መግባታቸው ነው ለዚህ ንግግር ያበቃቸው ተብሏል።
የሁለቱ ሀገራት ልዩነት መስፋት በዙሪያቸው ባሰባሰቡት ሀገራት ዘንድም መስፋቱ አይቀርም የሚል ስጋት አለ። ቻይና በተለይ ሙሉ አፍሪካን ከነተባበሩት መንግስታት ድምጹን ከአሜሪካ ነጥቃ ወደ ራሷ ማዞር ተሳክቶላታል። አሜሪካ በአፍሪካ የጣችውን ተሰሚነት ተጽዕኖ ፈጣሪነት ለመመለስ ከንግድ እስከ ፖለቲካ ከፍተኛ ስራ እየሰራች ነው። ኢትዮጵያም የዚህ ውጥረት ማሳያ ናት የሚሉ ተንታኞች በርከት ብለዋል። የተባበሩት መንግስታት ድርጅት ሰብሳቢ ማስጠንቀቂያ ግን በቀጣዩ የተባበሩት መንግስታት አመታዊ ስብሰባ ጉዳዩ እንዲነሳ ከመፈለግ የመነጨ ነው ተብሏል። በሱዳን አዲስ መንግስት ሊመሰረት ከጫፍ መድረሱ ተሰማ። ህዝቡ መንግስት እንዲወርድ የሚጠይቅ ከፍተኛ የሆነ ተቃውሞ እያደረገ ነው። ዋና ከተማውን ከወደብ ከተማ ጋር የሚያገናኘው የቦር ሱዳን መንገድ ከተዘጋ አራተኛ ቀኑ ነው። የሀገሪቱ የሰሜን ክፍል ዋና መሪ ህዝቡን ሰብስቦ ያለን አማራጭ ይህን መንግስት መጣል ብቻ ነው ብሏል። በዚህ የተደናገጠው የማዕከላዊ መንግስቱ ትላንት ስብሰባ አድርጎ የወታደራዊ ኃይሉን መሪ ቡርሃንን ከዚህ በኋላ በሱዳን የውስጥ ጉዳይ ማዘዝ አይችልም የሚል ንግግር ከጠቅላይ ሚኒስትር አብደላ ሐምዶክ አንደበት ተናግሯል። አምዶክ እንዲህ ያለ ጠንካራ ንግግር ሲያደርግ የመጀመሪያው ነው። የፈጥኖ ድራሽ ኃይልን የሀገሪቱን አስፈሪ ጦር የሚመራው አህሜቲ ከአብደላ ሐምዶክ ጋር ከሁለት ቀን በፊት ጠንከር ያለ ውይይት አድርጎ አህሜቲ በሐምዶክ አንገት ላይ ወርቅ ሲያጠልቅለት የሚያሳይ ምስል በፌስቡክ ገጹ ላይ ለጥፏል። እንዲህ ያለ የእርስ በእርስ ትግል ከጀመሩ ቆየት ያሉት የሱዳን ሹማምንት አሁን ላይ ቡርሃንን ገለል አድርገው አዲስ መንግስት ለመመስረት ያሰቡ ይመስላሉ። የአህሜቲና የጠቅላይ ሚኒስትር አብደላ ሐምዶክን የጋራ ጥምረት ያዩ ቡርሃን ከኋላው የተወለደበትን ጎሳ ለማሰለፍ አስበው ይመስላል። የሰሞኑ የወደብ ከተማው ግዛት ህዝቦች ጠንከር ያለ ሰልፍ እያደረጉ ያሉት። አፈቀላጤ ሱዳን ፖለቲከኞችም ከዚህ ጋር ተመሳሳይነት ያለው ሀሳብ እየሰጡ ነው። በህዝብ ከፍተኛ ተቀባይነት ያለው አህመድ መሻይ አንዲት ወታደር መጥቶ ወደኛ ጥይት ቢተኮስ የጎሳው ህዝብ ጠቅላላው እንዲዋጋ ጥሪውን አስተላልፏል። የኮሚኒኬሽን ባለስልጣናት የሀገሪቱን ሚዲያዎች ሰብስበው ግጭት የሚያባብስ ዘገባ እንዳይሰሩ ማስጠንቀቂያ ሰጥቷል። ጋዜጠኛ ሶፊ ሀያ የካርቱም ከተማን እንቅስቃሴ ካየ በኋላ ሱዳን አዲስ ነገር መጠበቅ የአማራት ይመስላል ብሎ ለጥፏል። የዩሱፍ ጥሬ ንግግር ወደ አማርኛ ቀይረን ካየ ነው ካርቱም አዲስ መንግስት በመጠበቅ ላይ ናት እንደማለት ነው። ወደ መጨረሻው መረጃችን አለፍን። ትራምፕ በሌሉበት ሞት ተፈረደባቸው። በየመን የሁቲ ታጣቂዎች ፍርድ ቤት የአሜሪካው ፕሬዝዳንት ዶናልድ ትራምፕን እና የሳውዲው ልዑል መሐመድ ቢን ሰልማን በሌሉበት ሞት ፈርዶባቸዋል። ፍርድ ቤቱ በነ ትራምፕ መዝገብ ተከሰው የነበሩ 9 ሰዎች ከትላንት በስቲያ በአደባባይ በሞት ቀጥቷቸዋል። የተባበሩት መንግስታት ድርጅት ይህን የአደባባይ ግድያ በጥብቅ ያወገዘ ሲሆን አሜሪካ፣ ዩኬ እንዲሁም የአውሮፓ ህብረት ድርጊቱን ኮንኗል። በሞት ከተቀጡት 9 ሰዎች መካከል በሚወያዝበት ወቅት አዳጊ የነበረ አንድ ልጅ ይገኝበታል። በሰና አደባባይ በመኪና ላይ ከጀርባ እየተተኮሰባቸው እንዲገደሉ የተደረጉት 9 የመናውያን በ2018 አንድ ከፍተኛ የሁቲ አመራርን በሳውዲ መራሹ ኃይል የአየር ጥቃት እንዲገደል መረጃ አቀብላቸዋል በሚል ጥፋተኛ ተብሎ የተፈረጀባቸው ናቸው። የተባበሩት መንግስታት ድርጅት የፍርድ ሂደቱ ዓለም አቀፍ ደረጃን የማያሟላ ነበር ሲል ተችቶታል። አሜሪካ ደግሞ ድርጊቱን አሳፋሪ ብለዋለች። የመን ከ2015 ጀምሮ በግጭት ውስጥ ያለች ሀገር ናት። ግጭቶች የተጀመሩትም የሁቲ አማጽያን በርካታ የሀገሪቱን ክፍሎች ከተቆጣጠሩ በኋላ ነው። በሞት የተቀጡ ሰዎች የጠቃሚ መረጃ ለጠላት በማሻወለክ የሁቲ ከፍተኛ የፖለቲካ መሪ የነበሩትን ሳሊህ አልሳማድ እና ሌሎች 6 ሰዎች በሳዑዲ መራሹ የአየር ድብደባ እንዲገደሉ አድርገዋል በሚል የተከሰሱ ናቸው። 7ኛው ተከሳሽ የሳዑዲው ልዑል መሐመድ ቢን ሰልማን እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሌሉበት ሞት ተፈርዶባቸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ጉተሬዝ ግድያውን አውግዟል። የአውሮፓ ህብረት በበኩሉ ቅጣቱ ኢሰብአዊና ነውረኛ ብሎታል። የተከበራችሁ የህናን አዲስ ዩቱብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።